የአባ ገዳ ባንዲራ ነው የሚባለው ጥቁር ነጭና ቀይ ምልክት የማን ሰንደቅ ዓላማ ነው በአቻሜለ ታምሩ ፋሺስት ወያኔና ናዚ ኦነግ የኢትዮጵያ አርበኞች በሃይማኖትና በነገድ ሳይወሰኑ ከፍ አድርገው ያወለበለቡትን የኢትዮጵያ ሰንደቅ ዓላማ ለማደብዘዝ ያልቀቡት ጥላሸትና ያልደረቱት የብሔር ብሔረሰብ ተብያ አርማና ምልክት የለም። ከዚህ በፊት እንደጻፍኩት ናዚ ኦነግ ዛሬ ባንዲራ የሚለውን አርማ የፈጠረው በማደጋስካር ሰንደቅ ዓላማ ላይ ዋርካ በመጨመር ነበር። ፋሺስት ወያኔ የትግራይ ባንዲራ አርማም ከነትርጉሙ ከቻይና ኮሙኒስት ፓርቲ አርማ የተኮረጀ ነው። ይህንን ታሪክ ፋሺስት ወያኔ ራሱ በግንቦት ወር 1975 ዓመተ ምህረት ያካሄደውን ሁለተኛ ድርጅታዊ ኮንፈረንስ ካጠናቀቀ በኋላ ባዘጋጀው ድርጅታዊ ህገ መንግስት አንቀጽ 3 ንዑስ አንቀጽ 1 እና 2 ላይ ነግሮናል። ሙሉ ታሪኩን ከነዶሴው በሌላ ጊዜ እንመለስበታለን። ዛሬ መጻፍ የፈለኩት ባለጊዜዎቹ የኢትዮጵያ አርበኞች ሰንደቅ ዓላማን አግደው በአዲስ አበባና በልዩ ልዩ ከተሞች በሚገኙ አደባባዮች የሬዲዮና ቴሌቪዥን ህንጻዎችና ሚኒስትር መስሪያ ቤቶች በማናለብኝነት እየሰቀሉ ስላሉት በተለምዶ የአባ ገዳ ባንዲራ ስለሚባለው ጥቁር ነጭና ቀይ ባንዲራ ሰንደቅ ዓላማ ታሪክ ነው። ዛሬ ኦሮሚያ የሆነውን ስም ለመጀመሪያ ጊዜ ያወጣው በሚስዮን ስም ወደ ኢትዮጵያ የገባው ጀርመናዊው ሰላይ ዮሐን ክራምፍ ነበር። ይህንን ታሪክ ዮሐን ክራምፍ ራሱ አፍሪካ ውስጥ ለጀርመን ቅኝ ግዛት የሚሆን ምድር ማግኘቱን፣ ይህንንም ምድር ኦርማኒያ ብሎ ስም መስጠቱን Travels, Research and Missionary Labor During an 18 Years Residence in Eastern Africa በሚል ርዕስ በ1861 ዓመተ ምህረት ባሳተመው የጉዞ ማስታወሻ ገጽ 73 ላይ ነግሮናል። ዮሐን ክራምፍ በጉዞ ማስታወሻው ገጽ 73 ላይ ጨምሮ እንደጻፈው የቦታ መጠሪያ ስያሜ ለማውጣት የገፋፋውን ምክንያት ሲናገር ጋሎች ለራሳቸውና ለሚኖሩበት አካባቢ አጠቃላይ የወል መጠሪያ ስለሌላቸው ነው ሲል ነግሮናል። ዮሐን ክራምፍ ተማሪዎች የሆኑትን ኦነጋውያን የመንፈስ አባታቸው የሆነው ዮሐን ክራምፍ ያወጣውን የቦታ ስም እየተጠቀሙ የስሙ ፈጣሪ ራሱ ስሙን ለመፍጠር የተነሳሳው ጋሎች ለራሳቸውና ለሚኖሩበት አካባቢ አጠቃላይ የወል መጠሪያ ስለሌላቸው መሆኑን እየነገራቸው፣ እነሱ ግን ከጥንት ጀምሮ ኦሮሚያ የሚባል ምድር ነበረን በማለት ለመመርመር ፈቃደኛ ያልሆነውን መንጋቸውን ያደነቁሩታል። ዮሐን ክራምፍ በጉዞ ማስታወሻው ገጽ 76 እና 122 ላይ ለጀርመን መንግሥት ምክር የሰጠ ሲሆን ኦሮሚያ ብሎ የሰየመውን የኢትዮጵያ ክፍል መቆጣጠር ማለት ምስራቅንና መካከለኛውን አፍሪካ መቆጣጠር መሆኑን ያወሳና የጀርመን መንግሥት አይኑን ወደዚያ ምድር እንዲያነጣጥር ምክር ይለግሳል። በገጽ 122 ላይ ደግሞ ኦሮሚያ ብሎ የፈጠረውን ቦታ የአፍሪካ ጀርመን ሲል ይጠራዋል። ዮሐን ክራምፍ የአፍሪካ ጀርመን ሲል በጠራውና ኦሮሚያ የሚል ስያሜ ባወጣለት ምድር ውስጥ የሚስዮን ማዕከላትን ከፍቶ ደቀ መዛሙርቱን አሰልጥኗል። ክራምፍ ኦሮሚያ የሚል ስም በሰጠው ምድር በተለይም የረር፣ ሙገርና ጫሚ በሚባሉ አካባቢዎች የወቅቱን የጀርመን ኤምፓየር ባንዲራ መለያቸው ያደረጉ የጀርመን ኤምፓየር የሚስዮን ማዕከል አቋቁሞ ሂድን ነበሩ ያላቸውን አስተምሮ ኦሮምኛ ተናጋሪ የአፍሪካ ጀርመኖችን በሱ ቋንቋ ሲቪላይዝ አድርጓል። ይህን ታሪክ የነገረንም ዮሐን ክራምፍ ራሱ ነው። ክራምፍ ያሰለጠናቸው ኦሮምኛ ተናጋሪ የአፍሪካ ጀርመኖች ክራምፍ የሰጣቸውን ኦሮሞን የአፍሪካ ጀርመን የማድረግ ዓላማ ከግብ ለማድረስ በክራምፍ መጠመቃቸውን
ከስልጣኔ ቆጥረውት በኦሮሞ መካከል ሲንቀሳቀሱ ራሳቸውን እንደ አፍሪካ ጀርመኖች ቆጥሩ ነበር። እንዲህም በማሰባቸው የአፍሪካ ጀርመኖች መሆናቸውን ለማሳየት ወገናቸው በሆነው በኦሮሞ መካከል ሲንቀሳቀሱ ያሰማራቸው የጀርመን ሚስዮን አርማ የሆነውን የጀርመን ኤምፓየር ሰንደቅ ዓላማ አንግበው እንደነሱ ያሉ የአፍሪካ ጀርመኖችን ለመፍጠር ብዙ ታትረዋል። የፈጠሯቸው የአፍሪካ ጀርመኖችንም ከሌላው ለመለየት የጀርመን ኤምፓየር ሰንደቅ ዓላማ ወይም ጥቁር ነጭና ቀይ ቀለማት ያሉት ክር ባንገታቸው ላይ ያስሩባቸው ነበር። እንግዲህ ዛሬ ኦነጋውያን የአባ ገዳ ባንዲራ ነው የሚሉን ጥቁር ነጭና ቀይ ቀለማት ያሉት ባንዲራ ክራምፍ የአፍሪካ ጀርመኖችን ለመፍጠር ሲል ያሰማራቸው ደቀ መዛሙርት ኦሮሞን ፕሮቴስታንት ለማድረግ ሲዘዋወሩ ይዘውት ይዞሩት የነበረውን ያሰማራቸው የጀርመን ሚስዮን ድርጅት መለያ የነበረውን የጀርመን ኤምፓየር ሰንደቅ ዓላማ ነው። በሌላ አነጋገር ኦነጋውያን የአባ ገዳ ባንዲራ ነው የሚሉን ጥቁር ነጭና ቀይ ቀለማት ያሉት ባንዲራ ክራምፍ ኢትዮጵያ ውስጥ በተለይም ኦሮሚያ በሚል የፈጠረውን አካባቢ የጀርመን ቅኝ ግዛት ለማድረግ የስለላ ሥራ ይሰራ በነበረበት ወቅት በየሚስዮኑ ያስፋፋውን የጀርመን ኤምፓየር ሰንደቅ ዓላማ ነው። ይህ የጀርመን ኤምፓየር ሰንደቅ ዓላማ በወቅቱ የጀርመን ኤምፓየር በክራምፍ አማካኝነት ኢትዮጵያ ውስጥ በከፈታቸው የሚስዮን ማዕከላት ሊውለበለብ ይችል ይሆናል። ክራምፍ ራሱ የጀርመን ኤምፓየርን ሰንደቅ ዓላማ ኢትዮጵያ ውስጥ በተለይም ኦሮሚያ በሚል በፈጠረው አካባቢ ይጠቀምበት የነበረው ለጀርመን ሚስዮን ቤቶች ምልክትነትና እንደ ጀርመን በአፍሪካ ምድር ቅኝ ግዛት ለመፍጠር በሚስዮን ስም የተሰማሩ አውሮፓውያን ሲያስሱ የጀርመን ሚስዮኖችን እንዲለዩበት ነበር። ኦነጋውያን ግን የኦሮሞ አድርገው ከክራምፍ የወረሱት ኦሮሚያ በሚል ያወጣውን የቦታ መጠሪያ ብቻ ሳይሆን ክራምፍ ኦሮሚያ በሚል በፈጠረው አካባቢ ያቋቋማቸው ሚስዮኖች የጀርመን መሆናቸው እንዲታወቅ መለያቸው ያደረገውን የጀርመን ኤምፓየር ሰንደቅ ዓላማ ጭምር ነው። በነገራችን ላይ ዛሬ አባ ገዳ ነው የሚባለው ባንዲራ ከክራምፍ ዘመን በኋላ አዶልፍ ሂትለርም እንደገና የጀርመን ኤምፓየር ሰንደቅ ዓላማ አድርጎት የነበረ ሲሆን የናዚ ፓርቲ ምልክት የሆነው የስዋስቲካ አርማም የተዘጋጀው ከዚሁ የጀርመን ኤምፓየር ሰንደቅ ዓላማ ቀለማት ነው። ባጭሩ ኦነጋውያን የአባ ገዳ ባንዲራ የሚሉት ክራምፍ በየሚስዮን የጸሎት ቤቶች የአፍሪካ ጀርመኖችን ሲፈጥር ይጠቀምበት የነበረውን የጀርመን ኤምፓየር ሰንደቅ ዓላማ ነው። የጀርመን ኤምፓየርን ሰንደቅ ዓላማ የአባ ገዳ ባንዲራ አድርገው ለአባ ገዳ ተብዮቹ ጭምር ያስተማሩት ኦነጋውያን በተለይም የሌንጮ ለታ ቤተሰቦች ናቸው። ራሱን እንደ አባ ገዳ ልጅ የሚቆጥረው ጃዋር መሐመድ ከዓመት በፊት ከመረራ ጉዲናና ከሌንጮ ለታ ጋር በቴሌቪዥኑ ቀርቦ ሲናገር እንደሰማሁት ያሳደገው አባቱ የአባ ገዳን ማለቴ ነው ባንዲራ ነው የሚባለውን ምልክት ትርጉምም ምን እንደሆነ ያስተማረችው የኦነጉ አምበል የሌንጮ ለታ ባለቤት የሆነችው ኦነጋዊቷ ፕሮፌሰር ማርታ ቁምሳ ማተቧን ከበጠሰች በኋላ ኩዌ ሆናለች መሆኑን ሲናገር ሰምቻለሁ። እንግዲህ ጀርመናዊው ሚስዮን ክራምፍ እንዳለው ኦሮሞ የአፍሪካ ጀርመን ነው ካልተባለ በስተቀር ኦሮሞ ኢትዮጵያ በምትባል ሉዓላዊ አገር ውስጥ እየኖረ የጀርመን ኤምፓየርን ሰንደቅ ዓላማ የሚያውለበልብበት ምክንያት አይታየኝም። ኦሮሚያ የሚባለው አካባቢም የጀርመን ኤምፓየር አካል ነው ካልተባለ በስተቀር የጀርመን ኤምፓየርን እንዲሁም በተሰጠው ስም እየተጠራ የጀርመንን ሰንደቅ ዓላማ የሚያውለበልብበት ምክንያት ሊኖር አይችልም። የአባ ገዳ ባንዲራ የሚባለው ጥቁር ነጭና ቀይ ቀለማት ያሉት ሰንደቅ ዓላማ የጀርመን ሰንደቅ ዓላማ እንደነበር በራሱ ማረጋገጥ የሚሻ ቢኖር ዮሐን ክራምፍ በኖረበት ዘመን አልፎ እስከ አንደኛው የዓለም ጦርነት ፍጻሜ ድረስ የነበረውንና
በአዶልፍ ሂትለር ዘመን እንደገና የተመለሰውን የጀርመን ኤምፓየር ብሔራዊ ሰንደቅ ዓላማ ኦልድ ፍላግ ኦፍ ጀርመን ብሎ ጎግል ላይ በቀላሉ መፈለግ ይችላል። ከታች ታተሙት ሁለቱ ፎቶዎች የጀርመን ኤምፓየር ሰንደቅ ዓላማ ቀለማት ሲሆኑ ሁለቱ ደግሞ የናዚና የብር ሜዳሊያና በ1813 ዓ.ም የተዘጋጀ የጀርመን ሜዳሊያ ነው።